ችግር ሆኖ ድንግል በድንግልና ሰዓት ላይ እርግዝና የሚፈጠርባቸው ቦታዎች አሉ። ከዚያ አንፃር ማለት ነው ድንግል የሆኑና ሴቶች አሁን እንዳሉት ድንግልና ተወስዶ ሊሆን ይችላል እርግዝና ይፈጠራልና ድንግልና ሳይወሰድ እርግዝና እንዴት ይፈጠራል የሚሏሉ። ፍቅረኛሞች አንድ ሊሆኑና ወይ ለትዳር ሲገቡ ወይ ደግሞ በግንኙነት ወቅት እንደዚህ አይነት ነገሮች ይፈጠራሉ። ይሄ ዓለም እድማትና ድንግልና የሚወሰድባቸው የተለያዩ ምክንያቶች አሉ ብዙ ጊዜ የማይፈጠሩ። እነሱ ከህክምና አንፃር ምን አይነት አንድምታ አላቸው? ሰላም ጤና ይስጥልኝ ውድ የአይቤክስ ፋሚሊ ዩቲዩብ ቻናል ቤተሰቦች እንደምን ቆያችሁ? የአይቤክስ ጤና የተሰኙ መሰናዶችን ነው በጤና ዙሪያ ትኩረት አድርገን የምንሰራበት መሰናዶ ነው። ዛሬ ደግሞ በሶሻል ሚዲያዎች በተለይ ደግሞ በቲክቶክ እና በዩቲዩብ የምናቃቸው ዶክተር ሸምሴ እዚህ አጠገባችን ይገኛሉ። በመጀመሪያ ዶክተር ጥሪያችንን አክብረህ ባንዴ ጥሪ ነው ቶሎ ስናወራ ቶሎ መልሰተ ነው የመጣውና ለሱ እጅግ አድርገን እናመሰግናለን። ከሱ ቀጥሎ ደግሞ ብዙ ሰዎች ቤታቸው ቁጭ ብለው የሚያስቧቸውን ለሚነግረው ለመንገር የሚለሰው መንገር የሚከብዳቸው ነገሮች እንደዚህ በሶሻል ሚዲያ ላይ ከክፍያ ነፃ በሆነ መልኩ በምንችለው መልኩ ለምታደርገው ነገር ደግሞ እጅግ ትልቅ ክብር አለ። እንኳን ደህና መጣ። እንኳን ደህና ቆያችሁኝ። እኔ ማመሰግናለሁ ስለጠራችሁኝ። በጣም ነው የምናመሰግነው። ብዙ ሰዎች አንተን ሶሻል ሚዲያ ላይ ያውቃሉ ብዬ አስባለሁ። እኛም ሶሻል ሚዲያ ላይ በግልም በደንብ ነው የምንከታተለ በእንደጤና ባለሙያ። ከዛ ውጪ ደግሞ ባለው ህይወት በጤና ዙሪያ ደግሞ በህክምና ተቋማት ላይ ተሰራለ። ብዙ ሰዎች እሱን ጥያቄ ይጠይቃሉ። እሱን በኋላ በደንብ እንመለሳለን። ዛሬ በደንብ እናወራቸው እንደተነጋገርነውም ከሆነ እነዚህ ሰዎች ቤታቸው ሆነው ለሰዎች መንገር የሚከብዳቸው ለጓደኛ እንኳን ይሄ ለቅርብ ጓደኛ መንገር የሚከብዳቸው ጉዳዮች ነው እንድናወራ የተቀጣጠርነው። እስኪ ዛሬ ከመጀመሪያውን ጀምርና ሰዎች በጤናቸው ዙሪያ ማፈር አለባቸው ብለህ ታስባለህ? ሐኪም ቤት አለመሄድ አይነት ነገሮች ላይ ወል ያው እንግዲህ እኛ ሀገር ከባህልና ከሃይማኖት ከመናምን አንፃር ሰው እየፈራ አይናገርም። ነገር ግን ይሄ አሉታዊ ተጽዕኖ አለው። ስለዚህ ሰዎች ስለ ሴክሹዋል ነገራቸው በደንብ ስለ ጾታዊ ስለ መራቢያ አካላታቸው ማወቅና መነጋገር አለባቸው። በተለይ በቅርብ ካሉ ሰዎቻቸው ጋር ማለት ነው። ስለዚህ ለጤናቸው ማፈር የለብንም። የለባቸውም በፍጹም። ምክንያቱም ብዙ ጊዜ ችግር የሚፈጠረው ካለማወቅ ነው። ሰዎች በጣም በቀላል ነገር ሲጨናነቁ ታያለ፣ ፕላስ ደግሞ ባለማወቅ ደግሞ የሆነ ነገር ሲሰሩ ታያለ። እና ቢያውቁ ኖሮ ያ ነገር አይከሰትምና ማወቅም መነጋገርም አግባብ ነው። ልክ ነው። እስቲ ወደ መጀመሪያዎቹ ጥያቄ ነው፣ ተመልካቾችም የጠየቁት ጥያቄ አለ። የኔን ጥያቄዎች ግን መጀመሪያ ላስቀድም እና ይሄ ከድንግልና ጋር በተያያዘ አለመድማት ነገሮች ይፈጠራሉ። አንዳንድ የምንሰማቸው አጋጣሚዎች አሉ። ፍቅረኛሞች አንድ ሊሆኑና ወይ ለትዳር ሲገቡ ወይ ደግሞ በግንኙነት ወቅት እንደዚህ አይነት ነገሮች ይፈጠራሉ። ይሄ አለመድማትና ድንግልና የሚወሰድባቸው የተለያዩ ምክንያቶች አሉ ብዙ ጊዜ የማይፈጠሩ። እነሱ ከህክምና አንፃር ምን አይነት አንድምታ አላቸው? አዎ፣ መጀመሪያ ይሄን ነገር ከማየታችን በፊት እስቲ ድንግልና የሚለውን ነገር እናውቅ። ድንግልና ማለት ጽንስ እናት ሆድ ውስጥ እያለ ሲፈጠር ማህፀን ከቨር ያደረገ እሱን የሸፈነ ሜምብሬን ወይም በጣም ለስላሳ ስጋ ነው ማለት ነው። እና ከተወለዱ በኋላ ቀስ እያለ ሊጠፋ የሚችል ነገር ነው በራሱ ማለት ነው። ብዙ ጊዜ ግን ይቆያል እና በጣም ስስ የሆነ ስጋ ክፍል ነው። ብዙ ሰው የሚሳሳተው ድንግልና ማለት የሴቷ ማህፀን ሙሉ በሙሉ የሸፈነ ጠንካራ ነገር እና በግኝነት ብቻ የሚፈርስ አድርጎ ያስባል ማለት ነው። አንደኛው ስህተት ድንግልና ወይም ሃይመን የምንለው ማህፀንን ሙሉ በሙሉ አይዘጋም። ከዘጋም ችግር ነው፣ በህክምና የሚታከም ችግር ነው ማለት ነው። ምክንያቱም ሴቷ ለአካለ መጠን ስትደርስ የወር አበባ ማለት ስትጀምር ማሳለፊያ ክፍተት ሊኖረው ይገባል። ስለዚህ አንደኛው እሱ ነው፣ ክፍተት አለው መጀመሪያውንም ማለት ነው። ሁለተኛው ይሄ ሜምብሬን በጣም በቀላሉ ይሄ ስስጋ በቀላሉ በተለያየ ነገር ሊጠፋ ይችላል ማለት ነው። ለምሳሌ ጂምናስቲክ ስፖርት የሚሰሩ ሰዎች፣ ሴቶች፣ ሳይክል የሚነዱ ሴቶች፣ ፈረስ የሚጋልቡ ሴቶች፣ እንደዚሁ አንዳንዶቹ ማስተር ቤት ሲያደርጉ በእጃቸው በሴክስ ቶይ በምንለው ይሄ በባዕድ ነገሮች ሊፈርስ ይችላል ማለት ነው፣ በጣም ስስ ስለሆነ። ነገር ግን ብዙ ጊዜ በሂደት ነው የሚፈርሰው፣ ቀስ እያለ ይፈርሳል እና ሁል ጊዜ ይደማል ማለት አይደለም። ስለዚህ አንዲት ሴት
دنجل هنا تنش همام لينوراتش چلال لتدامة چلالش وايم لا تدامة چلالش مالتها اندو بات عمبا مياسازن مالكو بزو سيتوش دنجلنا اندان لاتشونو مياس بوت مكتاتم كون دقار جنو نتارغو ساقو جن دقلنا چو باليلوش مكتاتوش فرسال مالتهم لمسالي نزهنا متبقى موديس هل لغيزي سيد درق باقو يغوتر ياسفا ياسفا دنگلناون دیچ لیافر سویشل آلمان را تنها. تلزی نزی آلو فاکتورش نه. اندام بعضی اگر آمیان بر اساس او منیه ال کنفیوزینگ دونه لامقل زاکن منیه ال نگار واساس همین دونه دنگلنا میلاون نگار بر اساس او دای منیه ال واگان دالونه چگری فتارند دال ماسایا اندیت رانایی نسواگر به مکرکرین یوم سراغ با آفریقا دزین دزی یا virginity test ወይም ደግሞ የድንግልና ምርመራ ይደረጋልና እሷ የምትታሰበው ራሷን ንጹህ እንደሆነች ነው በምርመራ ሲታይ ደግሞ በኋላ ላይ በርግጥ እናብራራዋለን ሲታይ የለም እና እንዴት ድንግሎኝ ምናምን ብላ ራሷን አጥፍታለች ማለት ነው ስለዚህ ይሄ እንደዚህ መልኩ ነው ሳፊ ነውና ሰዎች ብዙ ጊዜ ወንዶች እንዴት ብለው ይጠይቃሉ ብዙ ወንዶች برگت آناتومی وایم دمو یه سن یه مر رابع کالاتن تانک کو کلامت کلام آگه نت آشکار نو با وکو کتر یه گن زابی به صفحه کتر یالو مر دادات یه تشریح آن علامت نو. اش دکتر کسی لذی کند زینت نگارو چانس آر بدی فای مدمات نه یه هی وندو جمسکی سام مدرس یه میکوی یه سه ونت کفری لاتم مارس موسیت لذی بذش اول چه مم دنم سیدام آن نه اندام امید بات اساینات نگار نو می مسلاش تو سوچ نه بذو بتلم دو اندزی تابت اساینات نگار نمی وارد سلزی بذو سوچ تمر کاشوچم به یه بیت آتش آلا چو به گواد دنیا بندزی آب گات ماشی میشل دکتر بچون مرس بذی گودلی اندزی تو نمی سامان ارگز نم یفت ارد دکتر اندالی دنگل هنو دنگل به دنگل ناساتلای ارگز نه میفت ارب باچو بوتو چادو خزیان از آرمانه سلام دنگلی هنون ناسیتو چهام دارد دنگل نه توسط دویون شر ارگزن نیفت ارال نه دنگل نه سعی بوسد ارگزن نه دیتی فت ارال میلوالو سله ولوا منلو یه کاربیز منلوگا اسپرم کترچا اسپرم باين آشن با نیومسی کساقس مین کساقس نگرمو سلزی یه سیتوان مازن تا گزوه مازن برن تا گزوه کانگولال گربا مگنانی در گزینا لیفترشلال ایه نی پرسنالی مگات مونیال و گلی مگات مونیال سی سیت سرچ لجیالچ تنگل نوا سلنا بره ارگزا مولدم بذار و کل سلال چالچ تسرتول لکن مال نسیس سلزی لیفترشلال آن دنیا ایه لیفترشلال بزوجی لیلچ سوچ آنوم کلای کلای سیکس میل راسو بزوجی تیجگلونی راسو با سوشال میڈیا استاد کپانم کلای کلای ناو میپال نگارال اندگانادمو لیم تحصیل وچ مرچت آه ویزدرال میتاد من نلوا مالتون النزیم نزیم افکتیف وی متعتما یا ولی مکلکه منگدو چای دنوم سوچ یارگزارلو لمساله یا ویزدرال تکنیکم بنای آدمو میره چون اگر الله وندیش اندوهای مثلا نگر آه سوا سپرماتیزر لش سلزی سوال تسرب استشلال لش مالتنا لیت سویو یا سو سایمت که سو بحالانو جاکلیت نیارگونا سلزی بزنیو لسرب استشلال کتیم برنو مال کدامو ولوا و امکارپیز آکوابیم که رچ سپرمو لیارگیشلال حاولت و متو هی ویزدوال تکنیکی نیست می‌پرگم مسواچ لیارگ زوشیلان دو ماله تنو. آشی دکتر، تمرکز می‌کنی ایویکس تیم مثلاً دنیا لطفت که یه لحظه نودمو که دکتر شمسیگانو به تام تو روک اویتان یه سطونی گنجالو دکتر شمسی به تیک توک دیوم دمو به یوتیوب چانال آنلو سلیم یه گویی نیاچو آدرسشونم آن کزی و حالا به میلو به اسکرین روی مالاتن بسر یه متابع می‌تونه دیوم دمو به حالا بدم بانتم تبینیم بتم بودم دکتر لطفا مرکز می‌کنی من نگریونه تو روک اویتان یه سطح نو آشی دکتر ای که
تساوتش راسن براس كماركات غار سلسونا وراستينا بزو ساوتش تدبقو ميارغواتشونا بروشنا اتشو وندزيون باكاوابيان چن باكال داينت ملكوم ساوتش مياروواتشو دن تدبقو ميارغواتشونا بروشنا اتشو وندزي نغروش ياندن ساو ساونت ويمدو ياندن ساو تينا بمن اينت ملكو ميقودنا اتشو በጣም ጥሩ እኔ እንግዲህ ይሄ በጣም በጣም በሚገርም ሁኔታ በቴሌግራም የሚቀርብልኝ ጥያቄ የማስተርቤሽን ሱስ ወይም ደግሞ የግለ ወሲብ ሱስ አለብኝ የሚሉ ናቸው ከሴቶችም ከወንዶችም ይመጣል አብዛኞቹ ወንዶች ናቸው ማለት ነው እንግዲህ ማስተርቤሽን ወይም ግለ ወሲብ ወይም ራስን በራስ ማርካት 90% አካባቢ ወንዶች የሆነ ሰዓት ላይ የሚፈጽሙት ወደ 35% አካባቢ ሴቶች ደግሞ የሚፈጽሙት ተግባር ነው ማለት ነው እንግዲህ አንዳንድ ያልተገቡ ነገሮችን መጀመሪያ ስለነሱ ልናገርና የሚያስከትለውን ጉዳት ባወራ ደስ ይለኛል ግልጽ ለማድረግ ያህል እኔ ምክንያቱም ከሜዲካል ከህክምናው አንፃር ስለሆነ ማወራው ከዚህ አንፃር ብዙ ልጆች ደግሞ የሚጨነቁትንም ግልጽ መሆን አለባቸው ኢንፎርሜሽን ማቅረብ ስለሆነ ማለት አንደኛ ወሬ ያረጋል የሚባሉ አይናቸው የተቸገሩ ልጆች በዛ ምክንያት እየመሰላቸው የመጡ ያከምባቸው ሰዎች አሉ አንደኛ አያረጋም ወር ሁለተኛ ደግሞ ማህን ያረጋል ይላሉ ማህንም እንደዚሁ አያረጋም ማለት ነው ግን ሌሎች በርካታ ችግሮች አሉበት ማለት ነው ለምሳሌ በወንዶችም ለሴቶችም ስንፈተ ወሲብ ያስከትላል ስንፈተ ወሲብ የሚያስከትለው ለምንድን ነው አንደኛ ብዙ ጊዜ ከፖርኖግራፊ ያያዛል ይሄንን የሚፈጽሙ ሰዎች ፖርኖግራፊ ያዩ ወይም ደግሞ በሐሳባቸው ይሄን ያሰቡ ነው ራሳቸውን የሚያነቃቁት ማለት ነው ይሄ መጀመሪያው ነው አንድ የሚጀምራው ችግሩ ምንድነው ኢፈርትን ይጠይቃል ይቀንሳል ለምሳሌ አንድ ሰው ሴትን አግኝቶ አነጋግሮ ኮንፊደንሱን ጨምሮ ማግኘት የሚገባው አጠገቡን ይቀንሳል ማለት ነው በቃ አጠገቡ ባለ ነገር ይጨርሳል ስለዚህ እውነተኛው ሴት ስትመጣ ኮንፊደንሱ ይወርዳል ብልቱ ቶሎ ይረጫል እንደገና ይተኛበታል ስለዚህ ይሄ ችግር ነው ያለው ሴቶች ደግሞ እንደዚህ ይገጥማቸዋል ብዙ ጊዜ እነሱም በነገራችን ላይ ማስተርቤት የሚያረጉ አሉ የሚያስቸግራቸው እነሱ ደግሞ ባሌ ምንም ማያረካኝ ይላሉ ማለት ነው ያ የሚሆነው ምንድነው በፖርኖግራፊ ያዩ ከሆነና ራሳቸው የሚያረኩ ከሆነ እንደቀደም እንዳልነው ነው ለነሱ የሚሰራ እነሱ አንደኛ የራሳቸውን አካል ራሳቸው በፈለጉት መልኩ የሱፐር ስቲሙላንት ያዩ አምፖርኖግራፊ ሰዎች ሁሉም እንዲያቆልኝ መፈልገው ፖርኖግራፊ በጣም አደገኛ የሆነበት ምክንያት ከተፈጥሯዊ ማነቃቂያ እጅግ በጣም የበዛ ማነቃቂያ ነው እንትን የሚለው ልቀነት ይበዛል ልቀነት ይበዛል ደሞ ስቲሙላንቱ በጣም ሃይፐር ነው ሃይፐር ሱፐር ስቲሙላንት ነው የሚባለው በአንድ ጊዜ በጣም የተመረጡ ሰዎች የተመረጡ መዳኒቶችን ወስደው በተመረጡ ካሜራዎች ተቀርጸው ያሉ ነገሮችን ሲያዩ ከዛ ያነሰ ነገር እንትን አይሉ ስቲሙሌት አያረጋቸው ማይነቃቃቸው እንደው ከፖርኖ ራሱ የበለጠው ነው እየጨመሩ የሚሄዱት ከመጀመሪያ በቀላል ከጀመሩ በኋላ ሃርድ ኮር ወደሚለው በጣም እየባሰባቸው ነው የሚሄደውና ሪል ላይፍ ሲመጣ ያ ነገር ትውስታ ችግር ይቀንሳል ፎከስ ይቀንሳል ሶሻል ሪሌሽን ከማህበረሰብ ጋር ያለን ግንኙነት ይቀንሳል ብዙዎቹ ደግሞ ይሄን የሚፈጽሙ ሰዎች ኢትዮጵያ ውስጥ በተለይ ከሃይማኖትም ከባህልም ጋር ስለሚያያዝ የጥፋተኝነት ስሜትና በኋላ ደግሞ የጭንቀት የድባቴ ስሜት ውስጥ ይገባሉ ማለት ነው ስለዚህ ይሄ እንግዲህ ሁሉም ሰው ቢቀርፈው የሚገባ ችግር ነው ማለት ነው እሺ ዶክተር ይሄ ከወንዶች ጋር በተለይ ደግሞ ወንዶች ጋር ልምጣና ከብልት መጣመም ይሄ የብልት አቀጥ ከማለቱ የብልት መጣመም ጉዳዮች እንዲሁም ደግሞ በሴቶችም በኩል ደግሞ ይሄ ጫፍጫፉ የመቁሰል እንዲሁም የመጣመም እነዚህ ስሜቶች የሽታ ስሜቶች አሉ እነዚህ ሶስቱ ነገሮች የሽታውን የወንድ ልጅ የመጣመሙንና የቁስሉን ሁኔታዎች ሶስቱን ከተለያየ ግን ተሊኑራቸው ይችላል ምክንያት ግን ሶስቱን እስቲ አንድ ላይ ደግሞ ምንድነው እነሱስ መፍቻቸውስ ምንድነው መንስያቸውስ ምንድነው በጣም ጥሩ ከብልት መጣመም ብንጀምር የብልት መጣመም ያው ህመም ነው
የብልት የሚጣመ ነው ብዙ ጊዜ በላይኛው ከርቫቸር ነው በወንዶች ወደ ላይ ነው የሚታጠፈው ይሄ የሚሆነው ጄኔቲክ ኤክስፖዠር ማለት በዘረመል ተጋላጭነት ኖሮ ግን ሌሎችን ነገሮች ሲጨመሩበት የሚመጣ ነገር ነው እና ብዙ ጊዜ እነዚህ ሰዎች